የኢትዮጵያ ሳተላይት ቴሌቪዥንን በገንዘብና በሐሳብ ለማገዝ ዓለም አቀፍ እንቅስቃሴው በየጊዜውና በየወቅቱ በየሀገሩ እንደቀጠለ ነው። ባሳለፍናቸው ሳምንታትም የገቢ ማሰባሰቢያው ታላቅ ዝግጅት በታዋቂው ኮሜዲያን መስከረም በቀለና በኢሳት ቺፍ ኦፕሬቲንግ ኦፊሰር አቶ ግሩሚልማ በተለያዩ የአውሮፓ ሀገራት ማለትም በፍራንክፈርት፣ በርሊን፣ ሙኒክ እና ስቶክሆልም ተከናውኗል። ከነዚህ ሀገራት ውስጥም የእንግሊዟ ለንደን አንዷ ነበረች። ለንደን የብዙ ዓለም አቀፍ ሐሳቦች መፍለቂያ፣ ብዙ ታላላቅ ዓለማችን አንቶችን እያፈራች ሀገር። ለንደን እንደ አውሮፓውያኖቹ አቆጣጠር 2009 ፊቷን ወደ ኢትዮጵያ አዞረች። አንድ ወጣት የማይገፋ ትልቅ ሐሳብ ለኢትዮጵያ ይዞ ብቅ አለም። ኢትዮጵያ አራተኛው መንግስት ይኖራት ዘንድ ተመኘም። ከ9 ዓመት በፊት ይህንኑን ማድረግ ቀርቶ ማሰብም እንደ እርግማን ይቆጠር ነበር። ለምን ቢሉ የዚሁ መዘዝ እዳ ከፋዎች እነ እስክንድር ነጋና እነ ርዕዮት ዓለሙ በቂ ምሳሌዎች ነበሩና። በመሆኑም በጊዜው አራተኛው መንግስት የሚባልለትን ነጻ ሚዲያ በኢትዮጵያ ማሰብ ጦር ወደ ሰማይ ወርውሮ የሰማይን ሆድቃ ዘርግፎ ከጦሩ ጫፍ ደሙን ለማየት እንደ መጎምጀት ህልም ነበረም። ሆኖም ትናንት አይሆንም የተባለው ዛሬ መቀመጫውን ኢትዮጵያ ለማድረግ እየተጋ ያለውን የኢትዮጵያ ሳተላይት ቴሌቪዥን በዚሁ በለንደን ከተማ በግሩሚልማ ተጠነሰሰም። ለመጠንሰሱ ምክንያት የሆነው የአምባገነኖች የመገናኛ ብዙሃን አፈና፣ ማህበረሰቡ ሳይፈቅድና ሳይፈልግ የገዢዎችን እንተፈንቶ እንዲያይና እንዲሰማ የውዴታ ግዴታ ውስጥ መግባቱ ለጥንስሱ ምክንያት ሆነም። ትናንት ኢትዮጵያን እንደ ምሳሌ ሲያዩ የነበሩ ሀገራት ዛሬ ኢትዮጵያ ከነሱ አንሳ መታየቷ ለጥንስሱ ባለቤት እልህን ወለደም። በብዙ ጥፍ ሺህ ዓመታት ቀድማ የማለደችው ኢትዮጵያ ዛሬዋን ትሻገር ዘንድ አማራጭ የሚዲያ ተቋም የግድ ያስፈልጋት ነበረም። ዲሞክራሲ ያለ ነጻ ሚዲያ ተረት ሆኖበት ለከረመው የሀገሬ ሰው ኢሳት በወገኖቹና ደጋፊዎቹ ድጋፍ እየታገዘ መሻገሪያ የአይን ብርሃን ሆኖ እንሆ ዛሬም አለም። ዲሞክራሲ ያለ ነጻ ሚዲያ ተቋማት ባዶ መሆኑን ለመረዳት ቀላል ቢሆንም ይህንን ተግባራዊ ለማድረግ ደፋ ቀና ማለትና መስመር ማስያዝ እንደማሰቡ ቀላል አልነበረም። በርካታ ቀናትን ያለ እንቅልፍ መቆየትን፣ የግል ስራዎችን ወደ ጎን መተውን፣ የቤተሰብ ኃላፊነት ማጓደልን፣ በቂ ምግብ ያለማግኘትንም ይጠይቃል። ለመሆኑ ትናንት በግሩሚልማ ጠንሳሽነት ለንደን ላይ ሀ ያለው ኢሳት ዛሬ በሬና ገብሬው ተገናኝተው ኢትዮጵያ ውስጥ በሶስት የተለያዩ ቋንቋዎች ስራውን የጀመረው ኢሳት መነሻው ምን ነበረም? ኢትዮጵያ ሳተላይት ቴሌቪዥን የመጀመሪያው ሀሳብ አፍላቂና የኢሳት ባለውለታ ግሩሚልማ ለዚሁ ላበረከተው አስተዋጽኦ ከበርካቶች ምስጋና ተችሮታል። በቅርቡም የነጻነት ታጋዩን አንዳርጋቸው ጽጌን ማስታወስ በቂ ነው። አስታውሶት እንዴት እንደፈረጡት አላውቅም፣ ግን ግሩም ማለት ኢሳት ማለት ነው። መጀመሪያ ኢሳት የሚባል ቴሌቪዥን ለንደን ላይ ነው ሀሳቡ የመጣው። አስታውሳለሁ ከእኛ ጋር ይሰራል ቅንጅት ጊዜ ጀምሮና አንድ ቀን ሶማሌዎች ጋር ሄደው ነው ቴሌቪዥን ሲያሰራጩ አይተናቸዋል፣ እና እነሱ ያደረጉትን እንዴት እኛ ያቅተናል? በዋነኝነት በኢትዮጵያ ዳያስፖራ በጀርባ አጥንቱ ሆኖ የኢትዮጵያ ሕዝብ አንደበት ልሳን እንዲሆን ኢሳትን አስችላቸዋል፣ እና ልትኮሩ ይገባል። ግን ዋናው ዛሬ ይሄ ሽልማት የሚሰጠው ኢሳት ማለት ነው። ኢሳት በተጠነሰሰበት ከተማ ለንደን ሰሞኑን በተደረገ ገቢ ማሰባሰቢያ ፕሮግራም ላይ ያቀረበውን ዝግጅት ይዘን እንቀርባለን። እንድትከታተሉን እንጋብዛለን። እሺ፣ ሰላም ተናስተልኝ፣ እንዴት ናችሁ? በጣም ነው ደስተኛ መሆኔን የኢሳት ለንደን ዛሬ ስለጋበዘኝ እና ይህን እድል ከእናንተ ጋር ከቤተሰቦቼ ጋር ማለት ይቻላል ለምን ይህን እዚህ ለንደን የዛሬ 28 ዓመት ይሆነኛል እንግዲህ ለንደን ከመጣሁ እና አብዛኞቻችሁ ጋር አብረን ኖረናል፣ ብዙ ነገር አድርገናል። በሰው በትግሉ ላይ አብዛኞቹ ፊቶችን በትግሉም ላይ የምንታወቅ ነን እና ይህን እድል ዛሬ ስለተሰጠኝ በጣም በጣም አመሰግናለሁ። እሺ፣ ዛሬ ሶስት ጉዳዮች ለመወያየት ነው የተዘጋጀሁት በኢሳት ጉዳይ ላይ።
አንደኛው የተሰሳና መስራታ በሚል ነው። ሁለተኛው የኢንተርናሽናል የሰፖርት ኔትወርክ ነው። ሶስተኛው ደግሞ በአጠቃላይ ኢሳት አሁን ያለበትን ወደ ኢትዮጵያ እየገባለውን ምን ይመስላል እንዴት ነው የሚለውን ለማወያየት ነው። የኢሳት ተሰሳና መስራታው ላይ ኢሳት በርካታ ታሪኮች አሉት። የስቱዲዮ ታሪክ አለው። እያንዳንዱ ስታፍ የራሱ ታሪክ አለው። በእያንዳንዱ ሰፖርት ኔትወርክ ታሪክ አለው። ዛሬ ማቀርበው ይሄ የኔ ታሪክ ላይ በኔ ታሪክ ተመርኩዞ ይሄን ሁለት ነጥቦችን የመስረታውና የተሰሳው በሚለው ዛሬ አጫውታቸዋለሁ ማለት ነው። እንግዲህ 2009 ላይ ነው ኢሳት ስርጭት የተጀመረው። 2010 ቢሆንም አንድ አመት በፊት ነው ስለ ኢሳት ለንደን ላይ ውይይትና ንግግር የጀመረው የነበረው እና 2009 ማለት እንግዲህ ከዛ በፊት ትግሉን ስናየው አብዛኞቻችን እንደምናስተዋሰው ሼማኝ ቶኒ ብሌር ስንል በየብርዱ በየዝናቡ ስንል ሚዲያ አይልንም ነበር። ያንን ምንለውን ነገር እንዳለ ወደ ኢትዮጵያ የሚያደርስ ምንም ሚዲያዎች የሉም ነበር። በቴሌቪዥን ደረጃ ሬዲዮ ነበር። አልፎ አልፎ ይታፈናል። ትንሳኤ የሚባል ሬዲዮ ነበር በዛ ሰዓት ላይ። ከዛ በኋላ ዌብሳይቶች ደግሞ አብዛኛው ታፍኖ ነበር እና በዛው ሁኔታ ላይ ብዙ ጊዜ ይባላል የሚዲያ አስፈላጊነትን ደጋግሞ ትንታኔ ይሰጥበታል። የአበበ በለው ሬዲዮ አመታዊ ዝግጅት ነበረው። አመታዊ ዝግጅቱ ላይ ሁሉ ጊዜ ጥናታዊ ዶክመንቶች ይቀርባሉ የሚዲያ አስፈላጊነት ላይ ተመርኩዞ ማለት ነው። በዛ ሰዓት ላይ ይህን ትግል ስቀላቀል ግን እኔ ስለ ሚዲያ ዛሬ ብናወራም እኔ ጋዜጠኛ ሆኜ አይደለም። እኔ በየነጻነት ታጋይ ነኝ እና በዛ ዙሪያ ላይ ነው በዛ መነጽር ነበር ሳይ የነበረው እና የሚዲያውን አስፈላጊነት ጠንቅቄ እናውቀው ነበር እና ለዛ ጊዜ መፍትሄ የነበረው የኢቲኤን ትዝ ይላችኋል። ኢቲኤን አሜሪካ በነ ታማኝና በነ ጋሽ ውርጌታ ሉሌም የነበሩበት ሚዲያ ተጀምሮ ነበር። አንድ ተስፋ የነበረን እሱ ነበር። ካሁን ይገባል ኢትዮጵያ ተብሎ የተመሰረተው አሜሪካ ላይ ቢሆንም አሜሪካ ላይ ቢያሰራጩም እዚህ ለማሰራጨት ማለትም ወደ ኢትዮጵያ ለመግባት መጨረሻ ሊዘጉ አካባቢ አቅደው ነበር። የጠየቁት 2000 ሰው ነበር። 2000 ሰው ሰብስክራይብ ካደረገ ኢትዮጵያ እናሰራጫለን የሚል ብለው ገፍተውበት 600 ብቻ ነበር ያገኙት እና በዛ ሰዓት ላይ እነሱን ለማገዝ ወደ 2000 ሰው ለመስጠት ፕሮጀክት ተነድፎ በዛ ፕሮጀክት ላይ እሱን ሳስተባብር ነበር ማለት ነው። እና እሱ ልክ እናስተባብርና ሁሉ ነገር ዲዛይን አድርገን አሁን የምታዩት ዲዛይኖች ራሱ አብዛኛው በዛ ሰዓት የነበረውን እነሱ ጋር ለመስራት ነው። በሳምንት አንድ ሰዓት ይሰጣቸዋል ተብለን ደፋ ቀና ስልን ነበር እና እሱን እየሰራን ሳለ ነው እንግዲህ ኢቴን የወደቀው። ኢቴን ፋይናንስ አጥሮት ተዘጋ። ከዛ በኋላ እኛም ይህንን ሊድ ያሮክ ሳለ በጣም ሞራል በጣም ተከስክሶ ነበር። ይቻላል መንፈስ ድጋሚ የመጣው እንትን እዚሁ ከንቲሽታውን አካባቢ ነው፣ እዚሁ ኖርዝ ለንደን ነው። አብዛኛው ታሪክ እንደውም ኖርዝ ላይ ያጠነጥናል። የተወሰነም ወደ ዌስትም በኋላ ላይ እንመጣበታለን። የመጀመሪያው ስቱዲዮችን ግን የዚህ ከንቲሽታውን አካባቢ አንድ የሶማሌ ካፌዎች አሉ ምታቋቸው ከሆንና እዛ ላይ ቁጭ ብለን ጓደኛ ጋር ሻይ እየጠጣን ነው እና የሶማሊያ አስተናጋጁ ያናገርኩት ሪሞት ኮንትሮል ይቀይራል የነሱ ቻነል ማለት ነው። ከለንደን የሚሰራጭ ሶማሌ የሚታይ ወደ 5 ቻነል ይቀየረው ይዛል። እንግዲህ ታያችሁ በእኛ በኩል እንደ አንድ ማህበረሰብ ዓለም ላይ የሚያቀናጀን የሚያደራጀን እንደ ሚዲያ አተን በዛ ሰዓት ይሄ ሎካላይዝድ ነበር። ትዝካላችሁ በሎካሊዝም ነበር ለአንድ ከተማ ብቻ አሜሪካ ላይ ልዩ ልዩ ከተማዎች ላይ ቴሌቪዥን ነበሩ። ግን ዓለም አቀፍ የሆነ ፕላስ ኢትዮጵያ የሚያሰራጭ የለን ነበር በዛ ሰዓት። እነሱ 5 አላቸው እና የዛኔ ጭንቅላቴ ውስጥ ይሄ ነገር ችግር እንዳለው በማየት ይቻላል ለካስ እኛ ጋር ሳምቲንግ ኢዝ ሚሲንግ የሚል ጭንቅላቴ ውስጥ ማቃጫ ጀመረ። ከዛ በኋላ ወንድሞቼ ጋር የትግል ጓደኞች ናቸው ቴዲ እና ነፃነት ይባላሉ እነሱ ጋር የተገናኘው ማለት ነው እና የአስፈላጊ ምን እንስራ በሚል ለንደን ላይ ሬዲዮ እንክፈት ወይ የሚልም ለምቴሪ ለንደን ሬዲዮ ላይ ሰራ ነበር ትዝ ካላችሁ እና በሱ አማካኝነት ተከራከርና የለንደን ከለንደን ሆነ ከዚህ ኢትዮጵያ መግባቱ ኢምፖርታንስ አለው። ፕላስ ደግሞ የምርጫውም ደግሞ የ2005 ላይ ነው አብዛኛው እኔ የተሳተፍኩት ትግሉ ላይ እና
የ2010ሩ ምርጫ ከመጣቱ በፊት ይሄንን ሚዲያ አስፈላጊነት ላይ ምንም ብዙ ክርክር የለንም ወደ ጥናት ገባ ማለት ነው። ይሄንን ስራ ስንሰራ ይሄንን ሐሳብ ሲመጣ ከዛ ቀደም ብሎ አንድ ፕሮጀክት የፋይናንስ ፕሮጀክት ላይ ሳትፈይ ነበርና ያ ፕሮጀክት ብዙም ያልሄደ ግን ገንዘብ ደግሞ የት እንዳለ ማወቅ የምንችልበት ሁኔታ ስለነበር እና ቴሌግራም አፕሮች ተደርገን ወደ ጥናት ገባ ማለት ነው። ጥናቱ በርካታ ወራት ፈጀ። ጥናቱ በዛ ሰዓት በእኛ በኩል ቴሌቪዥን እንዴት ይቻላል፣ እንዴት መሰረተ፣ እንዴት ይቀረጻል፣ እንዴት ኢትዮጵያ ይደርሳል የሚል ምንም ኖሃው የለንም ነበር። ሶ ያደረግነው በጥናታችን መሰረት ሳተላይት ለመከራየት የሳተላይት ኤጀንቶች አሉ፣ ኪንግስ ክሮስ አካባቢ ናቸው። እኛ ፋይናንሱ ሲነግሩን አስቸጋሪ ትልቅ አቅም የሚጠይቅ መሆኑ ስንረዳ አቅም እንደሌለ ስንነግራቸው እስቲ በግማሽ ሊከራይ የሚችል ሶማሌ ቻነል አለች ወደ ሄይዝ አካባቢ ስቱዲዮ አላት እዛ እስቲ ሂዱና ይሁ ይመጣል ማለት ነው። እና ያን አጋጣሚ ከሰዎች ከልጅቷ ጋር ያገናኙናል። ከሰው ከልጅቷ ጋር ሆነን ስትሰጥዩ አልበል ምንም አናውቅም። ገብተን ስቱዲዮ ውስጥ ሁኔታውን ነው የምናየው። እሷም ትነግረናለች፣ እኛም እሷ የምትነግረን መልሰን በሌላ እንግሊዝኛ የነገርናት የበለጠ ኢንፎርሜሽን ከእሷ በደንብ ታጠቀ ማለት ነው። እንደሚቻል በቃ እንዴት ሳተላይት እንዴት ቴሌቪዥን ሰርተን ሳተላይት ማቅረብ እንደምንችል በእሷ አማካኝነት በቂ መረጃ ከያዝን በኋላ ከዛ ወደ ፕሮዳክሽን ስራ መስራት ጀመር ማለት ነው። በዛ ሰዓት እንግዲህ ነፍሱን ይማረውና ጋዜጠኛ ንጉሴ ጋማ በዛ ሰዓት የጋዜጠኞች ማህበር በዚህ በዩናይትድ ኪንግደም እንትን ነበር ቶክ ሊቀመንበር ነበር ካልተሳሳትኩና እሱን ስትራትፎርድ ጋበዝኩት ተጠራሁትና በዛ ሰዓት እንግዲህ ከትዝ ካላችሁ ትግል ላይ በጣም ራዲካል ነበር ከተማ ላይ በጣም እናስቸግር ነበርና በጣም እሱም መጀመሪያ ሳይኝ በትግል ዙሪያ ስለሚያቀኝ ብዙም ነፃ ሚዲያ የሚለውን ነገር እንትን አላለኝም ነበርና እነሱን እንደማይሳተፉ ስናቅ እዚህ ምንም ጋዜጠኛ እንደሌለን ስናቅ ወደ ጋዜጠኛ ፕሮዳክት ፍለጋ ሄድም ማለት ነው። ከዛ በፊት ግን ብዙ ጊዜ በስቱዲዮ ሲነገር የመጀመሪያው ስቱዲዮ አምስተርዳም፣ ከዛ በኋላ ለንደን፣ ከዛ በኋላ አዲስ ይባላል። የመጀመሪያው መለስተኛ ስቱዲዮ የነበረው እዚሁ ለንደን ነው። ዘላለም እዚህ ከጀርባ ይታያል። አረም ነው ይታያችሁ ከሆነ ዘላለም ጌታሁን እሱ ቤት ነው እንዳለ። ፕሮዳክሽኑን እንዳልኳችሁ ጋዜጠኛ የለም። ዘላ ስ ይከፍላል አንድ ያጨጭው ሊባካ ይችላል። መሰረት ነው የኢሳት ባክቦን ማለት ሲጀመር እንዳለ ፕሮዳክሽኑን የምታዩት ለአመታት ከዛ በኋላ የተሰሩት የቪዲዮ ቅንብሮች ግራፊክሶች እንዳለ ዘላለም ነው ያወጣቸው። በዛ ሰዓት በግሪን ስክሪን ተደርጎ የመጀመሪያው ራሱ የኢሳትን ኢንፎርሜሽን ማለት ለህዝቡ ስንናገር መጀመሪያችንም የተቀደው ራሱ እሱ ቤት ግሪን ስክሪን ተደርጎ ሳሎን ቤት ነው ቤድሩም ነው። እሺ እንዴትም አድርገን እሱ ነው ይዟት የመጣው። መቲን አናቀጥም ነበር መቲን ይዛኔ ተደርድረናል። እስቲ ማንን ያንበብ ሲባል ከኛ ውስጥ የሚያነብ የለም እስቲ ቆይ አንድ ልጅ አውቃለሁ ብሎ ይዞ መጣ። ቁጭ ብለን እናያታለን። አበሻ ልብስ አልብሷታል እና ተደጋግማለች እዛው። እንግዲህ ታያችሁ የነበረው ኢሳት በሳሎን ቤት ደረጃ ነበርና የመጀመሪያ ቀረጻችን ራሱ ኦባንግ ቤቶን ስለምናውቀው በዛ ሰዓት መጣ ተባለ። እሱ ሆቴል ሄድን እንደ ፕሮዳክሽን አብዬ እንዳለ ተያዝ እመጣለሁ አንተ ጋር ብዙ ነገር ስለሰራ እና ከአብይ ጋር ሆነን ሁላችንም ተያይዘን የመጀመሪያ ፕሮዳክሽን እዚሁ ለንደን ላይ አንድ ሆቴል ውስጥ ኦባንግ ቤቶ ነው የቀረጽ ነው ማለት ነው። እና ይሄን ሁላ ስናደርግ መሀከላችን ጋዜጠኛ ጠፋ፣ ቅድም እንደጠቀስኩት እና እንዴት እናደርግ ሲባል ጋዜጠኛ አምስተርዳም 10 ጋዜጠኞች ዝርዝር መጣለን ማለት ነው። 10 ጋዜጠኞች አሉ ሊሳተፉ ሬዲ ናቸው ሲባል ወደ እነሱ ለመሄድ ተዘጋጀን ማለት ነው። ይሄን ነገር ለመጀመር ቢያንስ የስድስት ወር የክምችት ካልያዛችሁ እንዳትሞክሩት። አብዛኞቹ ምሁሮች እዛ በጥናታችን የምንነገረን ስድስት ወር ካሳትይዙ እንዳትሞክሯት ነው። እኛ እንኳን ስድስት ወር ሩጫችን ለምርጫ ለመድረስ ነው የምርጫ 2010 ላይ ለዛኔ ወራት የቀረን ስለዚህ ኢምፖስብል ነው እና የነበረን አትሊስት ኢቲኤን የተወሰነ ይሰጡናል ክምችቶች ከታሪክ ማህደር ልዩ ልዩ ፕሮግራሞች አሏቸው። 2 ዓመት ነው የተሰራቸው እንግዲህ ኢቲኤን ማለት። ከዛ ምንም ፋይል አጣ አልሰጡንም። ስለዚህ ምንድን ነው ያደረግነው በሬስቶራንቶች ለንደን የሚገኙት ሬስቶራንቶች፣ ጸጉር ቤቶች ምን እየዞርን እንዳለ ቪዲዮ ዲቪዲ እንዲያበድሩን አደረግን። የሙዚቃ ዲቪዲ ፊልም ዲቪዲዎች ማለት ነው። ከዛ ከነሱ እንዳለ ወሰድን። ሌላው በዛ ሰዓት እንግዲህ በባጀት ደረጃ እቃ ለመግዛት
$6,000 $6,000 ቢሮ አልመዛሳት አው $6,000 ቃለ መግዛት አምስተርዳም ተልቋል እዚህ 7000 ይሰጠኝ የነበረው ስለዚህ ካሜራ እንትን እቃዎች ለመግዛት በቂ ገንዘብ ይለው ነበርና እዚህ በቀለ ታቆታላችሁ በቀለታል በቀለ አመስግኑ ለደሱ አባካችሁ ስድስት ኮምፒውተር የዛኔ የመጀመሪያ ሲስተም መሰረት ስድስት ኮምፒውተር ከዛ በኋላም ብዙ መጣበታል እሱ በጣም መስዋዕት ያደረገ በቃልክ አራየው አራ በቀበል መናት ስድስት ኮምፒውተር ሲስተም መሰረት እንዳለ አስጫነን መኪና ውስጥ አስጫነን ማለት ነውና ከዛ ወደ ጋዜጠኞች ፍለጋ ይሄንን ጫነን የተወሰነ ቃ ገዛንና ወደ ጉዞ ሄድን ማለት ነው ሰው ወደ ጉዞ ስንሄድ ወደ አምስተርዳም ካብይ ጋር ነው አብይ እና እኔ ያን ያልኳችሁን እቃ ጭነን ስንሻገር ነው እድሜ ለአብይ አብይ ነው ካሜራ ይወዳል እንደው ሲያነሳን ይሄን ሁሉ ታሪክ እሱ ጋር ነው ያገኘነው ፎቶ በኋላ ላይ ነው ዘላለም ሲል እንደው ሌላዎች ቀደም የተጠቀስኩላችሁ ታሪኮች እሱ ፎቶ እንዳለው ነግሮኛልና አሁን በደንብ አቀናብረን እናወጣዋለን ካብይ ጋር ልክ 8 አመቷ ላይ ሜ ላይ ድጋሚ ተጉዘናል የኛው አመት ሲጀመር ኢሳትን በአጠቃላይ ስቱዲዮቹን እንደ አዲስ ገንብተናቸዋል አምስተርዳም ድጋሚ ለማድረግ ስሞክር ኪና ላይ ተጭነን አብረን ደ ሴም ጉዞ ከስምንት አመት በኋላ አርግናል አብዬ ባክ ፕሊስ ተነሳል ተመሰረቱ እና ተጉዘን ስንገባ ይሄንን ያገኘነው እዚህ ላይ አንዷን ክፍል የተከራየናት አንድ እንግዳ መጥቶ የመሰለው እንግዲህ 24 ሰዓት ቴሌቪዥን ጀምራለ ስንል 24 ሰዓት ቴሌቪዥን እንግዲህ በኢትዮጵያና በሌሎች ሀገሮች ሲታይ ሙሉ ህንጻ ኖሮ ነው የሚሰራውና የመሰራቸው ሙሉ ህንጻ የተከራየ ነው የመሰራቸውና ከዚህች ውስጥ እንግዲህ አንድ ክፍል ነው ስንገባ ያገኘነው ክፍል ይሄን ነበር ከላይ የምታዩት ዋንኛው ስቱዲዮ አለች የአምስተርዳም ስቱዲዮ ማለት ነው እዛ ሰዓት በከልዩ ልዩ አውሮፓ ከለንደን ይሄን ነው ሁለት ምንሆንም ከልዩ ልዩ አውሮፓ ላይ ሰው ተጣጥቶ በአጠቃላይ 12 ነበር ሰው ያ ሲገቡ ገና አብዛኞቻችን አንተዋወቅም እዛ ያለው ገና የትውውቅ ሰዓት ነው ልክ እንደገባ ያየነው ልክ ከዚህ ሩም አጠገብ በጎን የሚገባ የቀረጻ ተብሎ በጣም አጭር አድርገው እንትን ሰርተው ነበር ግርግዳውን አድርገው እንኳንስ በካሜራና የጉርድ ፎቶ እንኳን መነሳት ማንችልበት ቅርበት ነበርና እሱ ታይሆንም ሲባል ወንድማችን ከጀርመን ድረስ ይመጣ ጉዱካሳ ይባላል በዛ ሰዓት 20 አመት ሙሉ ጀርመን ሀገር ላይ የቴሌቪዥን ጣቢያ ሰራ ሰው እሱ በወረቀት እንደዚህ አስረዳቸውና ወደ ማፍረስ ሄደ ማለት ነው የመጀመሪያው መለስተኛ ስቱዲዮ ለንደን ላይ አለ ይሄ ግን በዋናነት ሄድ ኦፊስም ሆኖ ለአመታት ያገለገለ ዲሲም እስከሚቋቋም ድረስ በዚህ መልኩ ይሄ ስለሆነ ነው እዚህ ላይ ታሪኩ እዛ ወደ ላይ ቀኝ የምታዩት በኋላ ታዩታላችሁ መስፍን አማን ይባላል መስፍን አማን ኢሳትን የመጀመሪያ አስተዳደር ሆኖ ሲያስተዳድር የነበረ እሱ ነው የመጀመሪያ 6 ወር ያስተዳደረው መስፍን አማን ነው ከዛ 3 አመት እኔ አስተዳደርኩ ከዛ ናአምን አስተዳደረ ከዛ ለአበበ ገላው አስረከበ ማለት ነው በዛ ሂደት ነው ያለው ግንባታውን ከጨረስን በኋላ ፍተሻ ለማድረግ እቺ እንግዲህ አሁን ካለ ስቱዲዮ አቋያ በጣም እንዴት ፕሪሚቲቭ እንደነበር you can imagine ያቺውን ሁሉ ነገር መኪና ውስጥ የተጫነችው ቃለች ተበትና እንደዚህ ምትመስለው እና በዚህ ሰዓት ገና ድምጹንና ምስሉን እየፈተሽን ነበር እንዴት ነው እየተባባልን እና ፍተሻ ላይ ከንፏ ሰፋ ታጣላችሁ የኤምኤፍ አዘጋጅ ነው እያደር ለመጀመሪያ ወራት ከኢሳት ጋር ነበር በርካታ ስራ እየሰራ እንደው ማሁን እግዚአብሔር መስገን እንግዲህ ቡርቱካን እዚህ ደርሳልናለች ግን ከዛ በፊት ሰርቬይ ነበር በዚህ ሰዓት ቃሌ የሚል ፕሮግራም 15 ደቂቃ ሰርቶ በተደጋጋሚ ስለ ቡርቱካን ይደክሳ እንግዲህ ውጭ ወጣ ምትናገረውን አዳራሽ ላይ ምትናገረውን ኢትዮጵያ ዘይ ሰማው ነበር ሶ ይቃሏን ለማሰማት ስንል የዛኔ እሱ ነው ኤዲት አድርጎ ቆንጆ ፕሮዳክሽን ሰርቶ ሲያቀርብልኝ ነበርና በጣም ለብዙ ሳምንታት አየር ላይ ሳለን ስናስተላልፍላት ነበር ማለት ነው ይሄ ቀረጻችን ነው እንግዲህ መብራት ስላለ ብዙ ላይ ተጋጭቶ ይችላል ግን ይሄ በቪዲዮ እንዳለ አለ ከቪዲዮ ላይ ስክሪንሾት እየወሰድነው ስለሆነ አንድ ጊዜ ኦኬ በጣም አመሰግናለሁ እሺ ይሄኛው በግራ ያለ የስቱዲዮአችን ነው ብዙ ነገሮች ተሰቃቅለው ነው በዛ ሰዓት ብዙ ግባት ስለሌለን ኤሪቲቪና ኢቲቪን 24 ሰዓት ይቀራው ነበር ከዛ ነው ግባት የምንወስደው እና እነሱ ሁለቱን ቴሌቪዥን ምንከታተልበትና ምንቀራበት ነበር ይሄ ደግሞ እንዳልኳቸው 12 ሰው አብዛኞቹ እዛው ትሬን ያደርጋቸው ይሄ የቀደመው እንግዲህ የግራ ነበር ይሄ በቀኝ በኩል የሚታየው ነው ይሄን ያቸው አዳራሽ ልጅ እዚህ ኤዲት መረው ይሄ ወንድማችን ዘላለም ይባላል አሁን ካምስተርዳም ጀምሮ የነበረ ነው እዚህ ጋር መታወት ፋሲሊን ያለም ነው አብረው ሲሰሩ ነው ሰው ሙሉን የሚያሳይ የሚከተለው ሙሉን ያሳያል ይሄ በቀኝም በግራም ቅድም ያልኳችሁ የሚያሳይ ነው ማለት ነውና
እቹ ነች እንግዲህ ስቱዲዮዋ በዚህ ነው እንግዲህ ተጀመረው እና ለዚህ ነው ከመለስ ዘናዊ ሊሆናችንም ብሎ በዛ ሰዓት የነበረው ኢንተርቪው ለተዘካላችሁ ይሄ ኢጅፕት አለበት ነጭ ለባሽ የኢጅፕት ነው እንጂ ኢትዮጵያኖች ተሰባስበው ሊጀምሩ አይችሉ ነበር ያሉና በዚህ ትንሽ ስቱዲዮ ነው እንግዲህ የጀመረው ሰው ወደው ቢቀጥለው ስለሄድ እንግዲህ የተወሰነ ፋክት ለመስጠት ነው ኤፕሪል 24 ሊጀምር ነው ይሄን ስርጭት ኤፕሪል 24 ስንጀምር የመጀመሪያ ስርጭታችን ድምፁ እንዴት ነው ምስሉ እንዴት ነው የሚል አሰራጭተን ነበር በዛ ሰዓት በሰዓታት ውስጥ ነው የደወሉልን በደወል የጀመረው አብሶ ሳውዲ አረቢያ የሚኖሩ ኢትዮጵያኖች ባንዴ ነው ካች ያደረጉ ማለት ነው ሶ እነሱ በሰዓታት ስልክ ተተላቸው ነበር መደወል ጀመሩ ማለት ነው እና በጣም ደስተኞች ነበሩ በሰዓታት ነው ኢትዮጵያ ውስጥ ራሱ ካለምንም አድቨርታይዝመንት የገባው ሳተላይቱ ማለት ነውና ያን ስርጭት ጀመርን እንግዲህ የኢትዮጵያ ህዝብ አይንና ጆሮ እንዲሁም በመጨረሻ ላይ ደግሞ አንደበት ብለን ጨምረናል የመጀመሪያው ግን አቤቱታ ያስተናገድነው የአቶ ስዬ አብርሃን ነው እሱም የሆነው ምንድነው ልክ ሶስተኛው ቀን ላይ እንግዲህ በሰዓታት ነው የጀመረው ይሄ ነገር ላልኳችሁ የታወቀው ሶስት ቀን ሙሉ አብዛኛው ኢትዮጵያ ላይ አፈና ስለሌለ ሙሉ ኢትዮጵያን ህዝብ እንዳለ አቤቱታ ማለት ይችላል ሳተላይት ነው እና ለብዙ እንደውም ስናረግ የነበረው ከየት የት ከተማ እንደተ ሰው ስልክ እንደደወሉ ራሱ ለጥፍስ እንዲዝ ነበር ማለት ነውና የዛኔ አንድ ማታ ላይ ቅድም ያሳየዋችሁ ኤሪ ቲቪ እና ኢቲቪን ይቀዳል ያልኳችሁ ላይ እንደው መሳላይ ተሰባስበን ከላይ አንድ ልዩ ምስል ወጣ ያለ ከኖርማል ወጣ ያለ ወይ ወታደር አይደሉ ሲቪል ለብሰው ነጭ ኮፍያ ነገር አድርገዋል ሙሉ ለሙሉ ታጥቀዋል ዝናሩን ቦምቡ ፈንጂ ሁሉ ነገር መሳሪያውን ይዘው ሽለላ ህዝቡ ሲቪሎች ናቸው እና ስና የድሮ ቪዲዮ አይደለም እስቲን ድምፁ ስንል ማዕከላችን ትግርኛ የሚችል የለም ነበር እናት የትግርኛ ፕሮግራም ነበር እና ቆይ እስቲ ቅዳው በኋላ እንጠቀመዋለን ብለን ዘጋ ነው ማታ ላይ ይሄ እንግዲህ ቀን ላይ ነው ማታ ላይ በዛ ሰዓት ብዙ እንግዲህ የፓልቶክ ኢንተርቪዎች ነበሩ ትዝጋላችሁ ስዬ አብርሃን ፓልቶክ ላይ የካሌፍ ላይ ይጋበዙና ፕሮፓጋንዳ ተጀምሮብኛል እዚህ ዲሲ ላይ መጥቶ በነበረው ንግግር ላይ አንድ ንግግር አድርገው ነበር ከተወሰነ ሳምንታት በፊት እና በዛ ትግራይ ላይ የዛ ሄደው በትግላችን ያመጣነውን ወልቃይትን ለአማራ ለመስጠት ተስማማ የሚል ጋዜጣ ላይ አውቶሎካስ ያራግባል ወያኔ ትግራይ ውስጥ እና የዛኔ ሞቅ ብሎ ነበር ትግሉ ለምርጫው ሰሞን ማለት ነው 2010 ላይ እና ያንን ለማክሸፍ ኢሳት አሁን እየታየ ነው እና ያን ትክክለኛውን መረጃ ኢሳት ያስተላልፍልን የሚል ይመጣልና ማለት ነው በዛ ቁጭ ባለንበት ስልካችን በየእንትናችን ይጫጫት ስለዚህ አነሳን አንድ ሳምንት ነበር የቀረው በተከታታይ ለአቶ ስዬ አብርሃም የአዲሲ ላይ ያና የተናገሩትን አስተላልፍንላቸው ፕሮፓጋንዳና ከሽንላቸው ማለት ነውና የመጀመሪያ አገልግሎት ኢሳት የሰጠው በአቤቱታ ደረጃ ለአቶ ስዬ አብርሃም ነው ማለት ነውና እሱን መታወቅ ይኖርበታል ሌላው እንግዲህ እንዳልኳችሁ ለመጀመሪያ ወር ምንም አፈና አልተካሄደም ወያኔም አልተበቀም በሳተላይት ይመጣሉ ብሎ ኢትዮጵያኖች አልተበቀም ስለዚህ አልተዘጋጀበትም ሳይዘጋጅበት አንድ ወር ሙሉ ስርጭት አካሄድን በዛ ሰዓት ቶሎም የተገነኝ ህዝቡ ያገኘን ቻለው ምክንያት አረብ ሰዓት ለበላይ ነበር አረብ ሰዓት አብዛኛው ኢትዮጵያኖች ሳትዲሻቸው ወደዛ አድርገው በአጋጣሚ ነው በአጋጣሚ ኢትዮጵያ ባለችበት ሎኬሽን ለአረብ የሚተላለፈው ስርጭቶች ኢትዮጵያ ላይ ይታያሉ ሰው በዛ ምክንያት ድሮ ተዝካላችሁ ዲሽ ላይ ጣሪያ ላይ ትላልቅ ዲሽ ነበር አይደል በጣም ሰፊ እሱ በጣም ከመሬት ይልቃል ሲዩ ባንድ ይባላል ይሄኛው ኬዩ ባንዶቹ በጣም ይቀርቡና ለመሬት ሲቀርቡ ጥላቸውን የሚያሳርፉበታል ጥላቸው ሲያሳርፉ ለኢትዮጵያን እግረ መንገዱ ስለሚያሳርፍ ሰውላ ወደ አረብ ሳታ ዞሮ ነበር ነጋዴዎቹም ያንን ማስገባት ጀምረው ነበር ሰው ወያኔ ምድር ያደረገው በጣም ለመሬት ስለሚቀርብ ኢንተርፌር የሚያደርግ መሳሪያ አስገብቶ ኢንተርፌር ማድረግ ጀመረ ማለት ነው ይሄ እንግዲህ አንድ ወር እዛው አምስተርዳም ነው እስከዛ ነው ሶስት ወር ያህል አምስተርዳም የነበር ነው ሰው ያንን ኢንተርፌር በሚያደርግበት ሰዓት ላይ አረብ ሰዓት ሰውየው ይደውልኛል ማለት ነው እና ኢንተርፌረንስ አለ ሌሎ ለምን እዛ ትራንስፖንደር ላይ አብሮ ሌሎችም ትላልቅ የአረብ ቻናሎች አሉበት እዛ አብረው ሰው እኛን ስንመታ እግረ መንገዱ በሌሎችም አረብ ቻናሎች አብሮ የተመቱት ማለት ነው እና እንዴት ነው ይሄ ነገር ሲል እኔ የምናውቀው ነገር የለም የሚል ነገር መጣ ማለት ነው ሌሎችንም ቻናሎች ጠየቁና ከዛ እኛንም ተመልሰው እያንዳንዱን ቻናል እያወረዱ መጡ
ያወርዱ ሲመጡ እኛ ላይ ሲወርድ ብቻ ወያኔ አፈና አቆሙ ማለት ነው። ስለዚህ እኛ መሆናችን አወቁ። መልሰው ወደኛ ደወሉ። ወደኔ ደወሉና አንዴ ነው ሲሉ እኛ እናቀም ለምን እንደሆነ አናቀም። እስቲ እንደዛ ሆነ እስቲ ምን አማራጭ አላላችሁ? አማራጭ ሆነ ሌላ እስቲ እነሱ ያሉበት ኢቲቪ እና ኤሪ ቲቪ ያለበት ሌላ አለና እሱ ላይ እናርጋቸው አለ። እሺ አድርጉን አለን። እዛ ላይ ወጣና እንግዲህ ሆፕፉሊ ወያኔ ራሱ ቴሌቪዥን ዛስላላ አይደቀውም ነው ወያኔ ቀልዳቀም የራሱ ቴሌቪዥንም አብሮ መጣ ማለት ነው። እና እንደዛ ካረገ በኋላ ክስ ተጀመረ። ያው የኤርትራ መንግስት ከወያኔ መክሰስ ጀመሩ። እኛም ያው ወያኔ አፈነናለን ወያኔ ደግሞ ኢሳት አፈነኝ ብሎ ደብዳቤ አስገባ ማለት ነው። እዛው በሶስታችን በእንደዛው ይሄንን የመጀመሪያ አፈናዎች ከዛ በኋላ በርካታ አፈናዎች ወያኔ ማወቀበት እንዴት እንደሚያፈነን እኛም እንዴት ተመልሰን እንደመጣ አወቅንበት። በበርካታ በልዩ ልዩ ነገሮች ነው የሚደረገው ማለት ነው። ይሄ እንግዲህ የመጀመሪያው ስርጭት የደስታ ቀን ነው። ብዙ ሰው የሚመጣው መልእክቶች ይቀዳሉ። ለሊቱ ሙሉ ይቀዱና ጠዋት ላይ ይከፈትልናል። እዛ አብይት እዚህ ነው ይከፈታል ጠዋት ላይ እና እንደ በሞራል ያስነሳ የሰው ተስፋ እና ይሄን ቴሌቪዥን ማድረሱ በጣም ትልቅ ተስፋ ነበር የጣለውና በጣም እንተከበት ነበር። ይሄ እንግዲህ የኤዲቶሪያል ስብሰባ ነው። ፋሲል ይላለው ነው እዚህ ጋር ወጣውት። ፋሲል ይላለው የመጀመሪያው ኤዲቶሪያል ስብሰባ ሲያካሄድ ነው። ይሄንን እዚህ ጋር ተገኘው ራሱ ሰሚ ሚስቱ ማገጭ እያደረለ ይሄ ወጣውት የአስተዳደር ስብሰባ ቀደም እንዳልኳችሁ ፋሲል ይላለው የኤዲቶሪያል ዋና አሁንም የኢሳት ቺፍ ኤዲተር ነው። መስፍን አማን ማኔጅመንት ነው። እኔ ሁለቱ ሳስተባብር ነበር ማታ ማታ ይሄን ስራችንን እንገመግም ነበር ማለት ነው። እዚህ ላይ ይሄ የምታዩት ንቃ መቶልን ነው። ይሄ ቺቃ የዛ ሰዓት እንግዲህ ባጀት እጥረት ነበር እና ተጨማሪ ካሜራ ያስፈልጋል ተብሎ እዚህ አንድ ታዛ ባጀት እዚህ ስለሌለ የልብ ቃል መሳይ ነበር ልክ እንትን ከፍሎ ይላክልን የነበረውና መሳይ ነው መስኩል ልስቲ እሷንስ ከአብይ ጋር ሆነ ገጣጠምናት። በአጠቃላይ ማቲን ሁለት ካሜራ ነበረን። የፋሲል ቆንጆ በደንብ በኋላ በቪዲዮ ታያታላችሁ። አንድ አመቷ ነበር። በእሷ አድጋት ነው ኢሳትም ላይ ማለት ነው። አሁን አድጋስ ጎረመስ ኢሳትም ከእሷ እኩል የጎረመሰ ያለ ነው ማለት ነውና ይሄ የተዘጋጀን ያለው ወደ መኝታ ስንዘጋጅ ነው። ቁጭ ወደ ስንወያይ ነው። ከፋሲል ያለም ነው ፎጣ ያደረበው። እዚህ ከታች የምታዩት ወደ አልጋ ነው። ይሄ እንግዲህ የቀረጻ ቦታ ነው። ወደሚቀጥለው ስንሄድ ታያታላችሁ። እንደ በደንብ እዚህ ላይ አይታይም እንጂ እንደ ለፕሮፓጋንዳ ይመስል ነበር። መሬት ላይ ተተኝቶ ነው የተጀመረው ኢሳት በካርቶን ላይ ተተኝቶ የሚባል ነገር አለና እሱን ነው ቪዲዮ እድሜ ለአብይ በቪዲዮ ቀርጾታል። በዛ ሰዓት ሲከተለን ቢካሜራ ይዞ ሲከተለን ብዙም ሲሪየስ ያልወሰን ነው እና አሁን ነው ቫሊዩን እየታየና እድሜ ለአብይ ይኸው ይሄ እንትን ነው። ይሄ በደርቃቃ ዘመን ነበር። ይሄ የሚነፋ አልጋ ነበር። ይሄ በጥንቃቄ ሳንይዘው ቀረንና እሱም ተነፈሰብን። ይሄ በጣም በመንዝናናበት ሰዓት ነው። ይሄ ሁላ ፋሲል ያው የምታዩት ነው። ይሄ የሚቀጥለው ስንዴ ታዩታላችሁ። እዛ አድጋ ስር እንደታየው 12ቱም እዛ የነበሩ አምስተርዳም የነበሩ ልጆች ነበሩ። እኛ ከእንትን መተርዛ ስናደር መሪለስ ስላደርን ተሰምቷቸው እነሱ ወደ ቤት መሄድ አቆሙ። ከኛ ጋር ሳይደራሉ እኛ ተተውን አልጋ ላይ መተኛ ተከብዳቸው ማለት ነው። ይሄ በደንብ ይታያል። ይሄ ባብሶ ካርቶን ላይ ነው። ካርቶን ይታያቸዋል ሲተኛ እሱ እሱም ያሳይ ነው። ይሄ ፋሲል ወገቤን አለ። ስለዚህ እንደ ስልጣኑ አንድ አልጋ ላይ ኢንቨስት አደረገ ማለት ነው። እንደ ስልጣኑ ከፍ ብሎ እንዲተኛ ከፍ ብሎ እንዲተኛ ተደረገ። አትሊስት ቀንቀን ላይ ወገባችን እናሳርፍበት ነበር፣ ግን እሱ በዛ ደረጃ እኛ እዚህ ታች እንተኛለን ማለት ነው። ያው ይሄ የአመጋገባችን ነው። እንግዲህ እንዳልኳችሁ ባጀት በጣም ሎ ነው። በዋናነት በዛ ሰዓት የነበረው ስራ ጠዋት ጠዋት አንድ ፌስታል ዳቦ አለ ለዳቦ እንደ ኢትዮጵያ ዳቦ ቢሸጥ አለ ዛው ሙዝ ወተት እና ቺዝ አለ እንገዛላችሁ። ሶ እሱን እዛ ጋር ይመገቡታል ማለት ነው። እዚህ አሁን በደንብ ያታየም እንጂ አፎ ወርቅ አግደውና መስፍናማን ናቸው ሙዝ እየላጡ ሲበሉ የሚታየው። እዛች ጋር እንደ ኪችን መስል ትንሽ ኤሪያ ሁሉ ነገር ያልኳችሁ ዳቦና ወተት ምንስተናገድበት እዛ ጋር ነው። ይሄኛው ከለንደን የመጣ አገልግል ነው። ስጋ ናፍቋቸዋል ልጆቹ። በሳምንት አንዴ ነው የሚፈቀደው እንትን ኬኤፍሲ ዊንግ ባኬት እገዛላቸዋል። እና ከለንደን ግን ደረጀ እና ምርቲ አሉ እንዴ ነው አመስግኑልን። ብቻ እነሱ አገልግል ይዘው ዶሮና ስጋ ይዘው አመጡልን። እቺ ዶሮ 10 ሰኮንድ ዶሮ ያልኳት እቺን በፎቶ ለማንሳት ቪዲዮ ሳይ
ኖሮ ሳህን ላይ ወጣ ለህዝቡ እስከምትደርስ 10 ሰከንድ ስንስታልቅ እና በቪዲዮ አንድ ቀጣይ ታላችሁ ሙሉ የድሜላቢ ተቀርቷልና ይሄውና ታሪክ ታልፎ ነው እንግዲህና ይሄውና ዶሮ ራሱ አገልግሎ ይዶ ራሱ ከለንደን ነውና ለንደን ትልቅ ስራ ሰርቷል እንዳለ ወድማግኝ በስቱዲዮ ደረጃ ኢሳት እንግዲህ ከቀደም እንደተከሰለው በለንደን በደስተኛ ስቱዲዮ መጀመሪያ ተደርጓል በዋናነት የተደራጀው አምስተርዳም ነው ከዛ በኋላ ግን ስራ ለመስራት ግን በካታ ስቱዲዮች እያንዳንዱ ስቱዲዮች የራሳቸው ታሪክ አለ በፎቶ አለ አውሶ ዋሽንግተን ዲሲ ላይ እነሱ መሬት ላይ ተኝተዋል እንደው አንድ ቀን ሙሉ ታሪክ ይወጣልና ሰው ዲሲ 2011 መጀመሪያ ላይ ተቋቋመ ግን ሲፈጀብስ ለማግኘት አስገባን እንዴት ተደረጉ ጋዜጠኞች ተገኙ በናም አማካኝነት ብዙ ሰዎች እዛ ስራ ላይ ዋለ ማለት ነው ለንደን ስቱዲዮ አሁን ያለው ስቱዲዮ መልሶ በዋናነት እሱ ደግሞ ቴዲ ነው እንደው በጣም ትልቅ መስዋዕት አድርጎ ሞስት ኢምፖርታንትሊ ግን ይሄንን ኢሳት ከታች ተከራይተን ሙሉ እንድንከራ እየሰጠን ከዋናው ከታች ብቻ ኢሳት ሆኖ ሙሉ ያደረገው እስከዛሬ ሲጎልን ራሱ የሚጨመርልን ቤቱ የበቀለ ማሞ ድጋሚ አመስግኑ ካምሪ ነው ማለት በቀላሉ ይሄን ተማርጋቻ ነበርና እሱ ከቴዲ ጋር ሆኖ ይሄን ነገር በደንብ አደረጃጁት ከዛ ዛሬ ደግሞ አንጋፋ ጋዜጠኞቻችን ቀደም እንዳሉ ነፍሱን ማሮና ንጉሴ ጋማ ከዛ በኋላ ራሱ ያው በርካታ ፕሮዳክሽን የመቲም ፕሮዳክሽን የወንድማገኝም ፕሮዳክሽን ከዛ ነው የወጣው እንደ ራሱ ድጋሚ ይባካችሁ ለወንድማገኝ እዚህ ስላለ መቴ ነጭው ግን ወንድማገኝ አመስግኑ ኦኬ ለንደን 2011 አጋማሽ ላይ ተመሰረተ ከዛ ግን ተጨማሪ ስቱዲዮዎች አሉ ፕሮዳክሽን ይወጣባቸው የቶሮንቶ የኦሮምኛ ሬዲዮ የሚሰራበት የቶሮንቶ እንደዚሁ የደጋፍ ኔትወርኩ በተከራይቶ የኦሮምኛ ሬዲዮ ከዛ እንዲተላለፍ አድርገዋል ሌላ ኦስሎ እኛ ማንንም ሚል ሰርካዲስ ሶም ፕሮዳክሽን ከዛ ሰራ ነበር ከሚኒክ ልዩ ልዩ ፕሮግራሞች ከሃይኑ ማሞ ያስተላልፍ ነበር ከካስመራም ደግሞ የኦሮምኛ የትግርኛ እና ልዩ ልዩ የኦሮምኛ ፕሮግራሞችም ካስመራ ስቱዲዮ ይተላለፍ ነበር ይሄን እዚህ ምታዩት በሂውስተን በፍቃዱ ሞራዳ ያደረጃው አሁን የኦሮምኛ ሁለት ሾዎች አሉት እሱን የሚሰራበት አረጋ ደግትና ዲማከኛ የኦስተን ካሳውን ይማር ደግሞ የሚሰራበት እንደው በደንብ ከታየ ያው ከነዚህ ሆኖ ራሱ አሁን ባለው አዲስ አሰራራችን እንደዚህ ቦታ ቢሆኑ ከዋሽንግተን ዲሲ ሆኖ ኤዲት ይደረጋል ማለት ነው እንግዶቻቸውንም እናስገባለን እነሱም ከሎኬሽናቸው ይገባሉ ሚክስ አድርገን እናስተላልፋለን ማለት ነው ኦኬ ወደ ሁለተኛው እና እየጨረስኩ ነው ስኬጁል ይዘውልናል ግን ዋናው የኢሳት ቤተሰብ ቅድም ያልኩት ኢንተርናሽናል መዋቅር ነው ኢንተርናሽናል መዋቅሩ ለኢሳት በጣም ክሩሻል ነው ኢሳት ይሄን ነገር ወደ ጥብ ስናጠና ኢቲኤንን አሳልፈን ተዘግቶ ስለጀመር ነው ይሄንን እንዴት መልሶ የኢቲኤን እንዳይደገም ኢቲኤን ለምን ወደቀ የሚለውን አናላይዝ ማድረግ ነበረብን በዋናነት ኢቲኤን የጎደለው ነገር ጋዜጠኝነት አይደለም አንጋፋ ጋዜጠኞች ይዘዋል በፍላጎትም በችሎታ ጎሏቸው አይደለም ፋይናንስ ስለጎደለ ብቻ ነው የተዘጉት ሶ ኢሳትም የኢቲኤን ጣፋንታ እንዳይዘው የኢሳት ድጋፍ ኔትወርክ ኢንተርናሽናሊ መቋቋም ነበረበት ለመጀመሪያው 6 ወር አልተቋቋመም ነበር ምን ሰራቸው ስርጭቶች እንዳለ ሙሉ ኢትዮጵያ ተኮር ስለነበሩ ለኢትዮጵያ ነበር የሚላከው ዩቲዩብ ላይ ስላላረግነው ህብረተሰቡ አላወቀንም በዛ ሰዓት ኢሳት አደጋ ላይ ነበረው ይዘን ነበር ምክንያቱም መጀመሪያው 6 ወር ለችግር ብንወር ህዝቡ አይደርስልንም አንድ ሬስቶራንት ሲዘጋ ምንም እንደማይመስለን ዘ ሴም ቲንግ ኢቲኤንም ሲዘጋ ምንም አልመሰለንም አይደል ያናል ብዙ የተሰማው ሰው ወይም ሰልፍ ይወጣበት ወይም እንደዚህ አዳራሽ ሞልተን እንዴት ነው ኢቲኤን ዘጋብን አላልንም ኢሳትን ግን ቶሎ ህብረተሰቡ ውስጥ ለህዝቡ መቆሙን ማስረዳት አለብን የሚል በአራት ሪጅኖች ተቋቁሞ በየሄስ በላይነ በሚባል ጀርመን አለ ወንድማችን የ8 አመት ሙሉ በሱ አማካኝነት እዚህ ደርሷል ማለት ነውና ይሄንን አሁን የመጣው ውጤት የትግላችን ውጤት የኢሳት ትልቅ አሻራ ስላለ ቀደም ራሱ ወንድማገኝ ቢጋብዛችሁ ድጋሚ ፕሊስ ለራሳችሁ አጨብጭቡ ይሄ የመጣው ውጤት እያንዳንዳችን መስዋዕት አድርገን ይሄ ነገር አመጣ ነውና የኢሳት ኢምፖርታንስ 50 የሚያል ከተሞች ላይ ለተደራጀው ሰው በዛ ማከኝነት ስራችን ሲሰራ ነበርናል ይሄንን ወደፊት እንዲቀጥል ኢሳት ይሄን የኢንተርናሽናል ኔትወርኩ
አሁን ሽግግር ወቅት ላይ ስላላብሶ ኢሳት ወደ አዲስ ልዩ ቢዝነስ ሞዴል ማለትም ራሱን ወደሚችልበት ቢዝነስ ሞዴል በሚሄድበት ሰዓት ላይ እዛ ትራንዚሽን ላይ የህዝብ ድጋፍ ስትል ያስፈልገዋል። ወደሚቀጥለው ትራንዚሽን ሄዶ እስከመናረጋግጥ ድረስ ያ የህዝብ ድጋፍ መኖሩ ኢምፖርታንስ አለ ማለት ነውና ይሄንን ወደሚቀጥለው ነው። ኦኬ የሚቀጥለው ኢሳት በኢትዮጵያ ነው። ኢሳት እንግዲህ ኢትዮጵያ ሲገባ ምንድነው አመቱ ሲጀምር በእቅድ ደረጃ ኢሳት ኢትዮጵያ የለም obviously በእቅድ ግን የነበረን ጆሃንስበርግ ነበር። በጥናትም ያስጠንተን ልጆችን ወደ ሐሳብ የነበረን እንደዛ ነው። ሶ ኢትዮጵያ የሚለው ነገር ሲመጣ ኢሳት ላይ የነበረው አንድ መሰረታዊ ችግር አለ። እንግዲህ ኢሳት ፋይናንስ ሁሉ ጊዜ አመቱ መጀመሪያ ላይ ድግሶች የሉ ድግሶች ስለሌሉ የመጀመሪያው አመት ላይ ችግር ስላለ 2017 በችግር ነው ያሳለፈው ኢሳት ነው። የደጋፊ ኔትወርክ ደግሞ መጠን ማወቅ አለበት። ኢሳት 2017 ላይ ያሳለፍነው 2016 ላይ በተዋጣው እድሜ ለኮርኔል ደመቀ በዛሳ ፖለቲካው በጣም ግለት ነበረው። ፖለቲካው በጋለ ቁጥር ኢንካም አለን የተሻለ ኢንካም፣ በቀሰቀሰ ቁጥር ደግሞ ኢንካሙን በዛ ደረጃ ይቀሰቀሳል። ሶ ይሄን ነገር እንዳይደገም 2017 መጨረሻ ላይ ሆነን 2018 ላይ ቅርስና ቅድ ብዙ በርካታ አቅዶች አቅደን ይሄ ነገር እንዳይደገም ድጋሚ ቀስቀዛ አመት ብናሳልፍ ኢሳት እንዴት ሊያልፍ ይችላል በሚል በርካታ ስትራቴጂዎች አንደኛው ሰብስክሪፕሽን ነው። በድጋሚ ሰብስክሪፕሽኑን አመቱ ሲጀምር ገፍተንበት ነበር። በጣም ጥሩ ውጤት አምጥተን ነበር። ከዛም ስምንተኛ ክብረ በዓል ብለን በአመት አንዴ ዝግጅት ሊዘጋጅም በአመት ይሄንን መዋቅር ካሉት ኢትዮጵያኖች ሚዲያዎች ትልቁን ልዩ የሚያደርገን ይህ ህዝብ መያዛችን ነው፣ ከኛ ጋር መሰለፉ ነው። ይህንን ትልቅ ምቃል እንዴት ነው ማክሲማይዝ የምናደርገው? በአመት አንዴ ከሚያዘጋጅ ሁለት የሚያዘጋጅ የሚለው ስምንተኛ ክብረ በዓል ኤፕሪል ላይ ተዘጋጅቶ እዚህ ተዘጋጅተዋል። አቴ እዚህ አደራሽ ምስል ያሳሰብ እና እዚህ ሲዘጋጅ አመቱን መጀመሪያ ላይ ሰብሰብ ብሎ ወደ 50 ከተማዎች አብሮ እንዲያዘጋጁና አቅም እንድንገነባ ከዛ በኋላ ችግራችን እንዲያሳልፈን ነበር። ያን አድርገን እንደጨረስን ብዙ ሚዲያ ላይ ወጥተን አልተናገርነው። ወያኔ ሆምወርኩን እየሰራ ነበር ከጀርባ። እሱን እንደጨረስና የተወሰነ አቅም እንደገነባን ዩቲዩባችን ተዘጋብን ለሁለት ወር ያህል። ፔፓላችን ለስምንት አመት ተገልግለን ነው የነበረው ብዙ ሰብስክሪፕሽን ይዞ የነበረው አዘጉብን። ፔፓል ራሱ ሄደ ስንጠይቅ በሴኩሪቲ ሪዝን አንነግራችሁም ማለት ሶ ይሄ ካደረጉ በኋላ በሬዲዮ ደግሞ የምናገኘውን ኢንካም በዚህ ስልክ ሰው እየደወለ ሲያዳምጥ ዩዥሊ ኢንካም አለ እነሱ አሜሪካ ላይ ነው አብዛኛው ሰው የሚደውለው። የታሪፍ ቻርጅ ማድረግ ጀመሩ የሞባይል ኦፕሬተሮች ማለት ነው። እሱም ኢንካማችን ወረደ። በዛ ላይ ደግሞ የመደመር ፖለቲካ መጣ። ዶክተር አብይ ሁሉ ነገር ይዞታል በማለት ኢሳት ጉዳይ ያበቃለት የሚል ስሜት ውስጥ ህብረተሰብ ውስጥ መጣ። ሰብስክሪፕሽን ማድረግ ጀመረ። ይሄ ሁሉ ሲደማመር ኢሳት አደጋ ላይ ስለነበር ያ ሴት ያደረግነው ገንዘብ እየከፈልን ተሻገርንና ኢትዮጵያ ግቡ ሲባል ኢትዮጵያ የመግቢያ ሳንቲም የለንም ነበር ያኛ ማለት ነው። ዳስ ዋይ ወደ ባለፈው የጎፋንሚ ካምፔን ይጀምራል ማለት ነው። ስለዚህ ኢትዮጵያ ውስጥ እንደገባን የህጋዊ መስፈርቶችን አሟልተን መጀመሪያ አዛ ላይ መስራት እየሰራ ነው። ከዛ ፎቆች አየን ቦታዎች እሱን ግዚያዊ ስራ ቦታም አዘጋጀን። ግዚያዊ ስራ ቦታው የኢንጂነር ሰባታው ቤት ነው። ቶሎ ፕሮዳክሽን ያልቀና ነው ማለት እዛ ላይ የተወሰኑ ውጤቶች እንዲሰሩ ተደረገ። የስቱዲዮ ግንባታ ጀመረ። ወደሚቀጥለው ስንሄድ ይሄ እንግዲህ ያሁን ያለውን ኢሳት የሚያሳይ ነው። አዲስ አበባ ላይ ቀደም የ10ኛ ፎቅ ላይ ያልኳችሁ እየተሰራ ሳለ ግን ዜናዎችና ፕሮዳክሽን መጀመር ስላለበት በእንደዚህ መልክ ቶሎ ሴታፕ አድርገናቸው ስራ ኢኒሻል ገና በር እግር ማስገቢያ በመሆን ደረጃ ግን ምንም በቂ ሳይሟላ ማለት ነው። ይሄን እንግዲህ በሰፊ የምናደራጅ ከሆነ አሁን ያለው ወደ 10-15 ጋዜጠኛ ነው የምናስተናግደው። ሶ በእንደዚህ አይነት ገና ፕሪሊሚናሪ በሆነ መንገድ የገባ ነው። አሁን ማሳያችሁ ሶስት አይነት ምስል ነው። አንደኛው የነበረውን ኦልሬዲ ያያችሁትን በባዶ ሆኖ የሚያሳይ ነው። ሁለተኛው ማሳያችሁ በኋላ ላይ ይሄኛው እንግዲህ ባዶ ገና 10ኛ ፎቅ ላይ ከላይ አዲስ አበባ ላይ ብዙ ኪራይ አይከራዩ መሰለኝና ባዶ ሆኖ ነው የተጠበቀን። ለኛ ጥሩ አጋጣሚ ሆነ፣ ለምን እንደ አዲስ ዲዛይን ማድረግ ይችላል ማለት ነው። ስለዚህ ይሄንን ካየን በኋላ የሚቀጥለው ዲዛይን አደረግነው። ይሄንን መከፋፋይ አድርጉ። አሁን ከዚህ ግን ፕሮግረስ አድርጓል። ግርግዳዎቹ ተለብደው
30 ያስተናግድ የሚችል ስቱዲዮ ነው። የቀረጻ 3 የቀረጻ ቦታ አለው። ኤፍኤም ስቴሽን ለመጀመርም ያካተተ ነው። ለምን አዲስ አበባ ላይ ኤፍኤም በዋናነት የሚከሰቀጥ ስለሆነ በእንደዚህ መልክ ስራ ጀምሯል። ከዚህ በኋላ ማሳያችሁ እንትኖቹ በ3D ሲያልቅ ምን ይመስላል ብለው በ3D ሰርተውልን ኮምፒውተሮቹ ምኑን እንደውም ለነሱ ጥሩ ለኛ ተመኝተውልናል። ካቀማችን በላይ ሆኖ ኮምፒውተሮች ተደረድሯል። ግን ይሄ ከልክ ሲገባ የሚያሳይ ከጋዜጠኞች ቦታ ሲወጡ ጋዜጠኞች ምሳ ሊበሉበት የሚችሉበት ነው። ወደሚቀጥለው ስንሄድ ይሄ ጋዜጠኞች እንግዲህ እንዳልኳችሁ ነው 3D ነው። በዚህ ደረጃ አቅም ገና ነን። እነዚህ አይነት ኮምፒውተሮችን ካሟላን ትልቅ ነገር ነው የሚሆነው። ግን ይሄ የምታዩት ያንዳንዱ ጋዜጠኛ የሚቀመጥበት ቪዲዮ ኤዲት የሚደረግበት በዲሲ እና አምስተርዳም ለንደን ያደረግነው ቀረጻዎቹ በአንድ ላይ ሚክስ ተደርገው በአንድ ስራ ውጤት ሊወጣበት በሚችልበት እንደሱ አይነት ሁኔታ እናደርጋለን ማለት ነው። እሱን እናስገባለን። እነዚህ ጋር ግድግዳ ፎቶ ላይ ምናምን የምታዩት እንትን ነው የሚሆነው በኋላ ላይ ያው ብዙ ሚክስ የሚደረግበት እንዳልኩት። ከዚህ ጀርባ ሁለት ስቱዲዮ አለ። የቅድም ያልኳችሁ እንትን ነው። ሶሲያል ኬን ይመስላል። ቻለንጆቹ ምንድን ናቸው? ይሄን አያያችሁትን ለመስራት ገና በቅርብ ነው። ገመዳ ገመዶች ራሱ ይላክ ነው። በሳንቲም ደረጃ በአቅም ደረጃ ይሄን ለመስራት በአሁኑ ሰዓት የለን፣ ምንም ሳንቲም የለን። ያንን ለማዋጣት ነው የበቅደም ረታውን የካምፔን ይህን ፕሮዳክሽኑ ኮንስትራክሽኑ ሊያሰራ የሚችል አቅም ሰጥቶናል። ለዛ ነው ይሄንን ሁለተኛ ዙር የድግሶቹን በየከተማ መጥተው እንዲያዘጋጁልን ድጋሚ የሰፖርት ኔትወርኩን እንደ ዛሬ አይነት ዝግጅቶች ዓለም ላይ እንዲደረጉ አድርገናል። ያ ግን ትልቅ ቻለንጅ አለብን። ያ ምንድን ነው? ትግል በቃ በሚል ቅድም እንደጠቀስኩላቸው አመቱ ሲጀመር 50 ከተማዎቹን እንዳለ መጀመሪያ አብረን እናደርጋለን ክብረ በዓል፣ ከዛ በኋላ ሁለተኛ ዙር እናደርጋለን ተብለን ተስማምተን ነበር። ከ50 ከተሞች በአሁኑ ሰዓት የተንቀሳቀሱልን 12 ከተሞች ናቸው። የተቀሩት እንግዲህ የ38ቱ የት እንዳሉ ይታያችሁ። ኢሳት ቅድም እንዳልነው ኢቲኤን ዴንጀር ላይ እንዳልነው ኢቲኤን ድጋፍ ቢኖረው ኢቲኤን ነበር ኢሳት የሚሆነ ነበረው። አሁን ድጋፍ ከሌለው ኢሳት በመንገድ ብቻ አይቀጥልም። እንደ ኢቲኤን የማይሆንበት ምንም ምክንያት የለም። ገንዘብ ከሌለው ምንም መንቀሳቀስ አይቻልም። እና ይህንን እንግዲህ ክብረ በዓሎቹን ከተማዎቹን እያስረዳን ነው። እንደናንተ በርካታ ከተሞች 12 ከተማ ተንቀሳቅሶልናል። የተወሰኑ ከተሞችም ለሚቀጥለው ዓመት መጀመሪያ ዓመት ላይ ቃል ገብተውልናል። እንደዛም ሆኖ ግን ሪል አደጋ ላይ ነው እና እንደዚህ አይነት ፋንድሬዚንጎች ላይ በደንብ እንደተሳተፉ ጥሪ አቀርባለሁ። ሌላው ትልቁ ዴንጀር የሆነው ወደሚቀጥለው የፋይናንሻል ምዕራፍ ማለት እንትን ነው፣ አድቨርታይዝመንት ነው። አድቨርታይዝመንት አብዛኛው ሌሎች በአሁኑ ሰዓት ኢትዮጵያ ሚዲያ ላይ ያሉት ኢንካማቸው ፋይናንሻል እንትን ነው፣ አድቨርታይዝመንት ነው። አድቨርታይዝመንት እንግዲህ ስንጠይቅ በአሁኑ ሰዓት ሁለት መሰረታዊ ችግር እየጠቀሰ ነው። አንደኛው ያው ኮንፊደንስ፣ ገና የፖለቲካ ሁኔታው እስቲ ይረጋጋል። ይሄ እንግዲህ የምላችሁ ከቢጫ ሄሊኮፕተር በኋላ ትንሽ የተቀየረ ስሜት አለ በተወሰነ ደረጃ። ከዛ በፊት ግን የነበረው ሰው ገና ኮንፊደንሱ ባለሀብቶቹ ገና ናቸው። ሰው መካከል ላይ ኢሳት ችግር ላይ ያለው ማለት ነው። በአንድ ሳይድ ባለሀብቶች ኮንፊደንሳቸው ገና ነው። ወንድ ያተሳ ደግሞ እስከዛሬ ተሸክሞ የነበረው ዋነኛው የኢሳት ሰፖርተር ደግሞ ትግል በቃ የሚል ስሜት ውስጥ ሆኖ ሰብስክሪፕሽኑ ውድሮ እያደረግብን ነው። ኢሳት ሪል ችግር ላይ ያለውና የዛሬ እንደዚህ አይነት ፋንድሬዚንጎች ይጠቅማሉ ማለት ነው። ወደፊት ኢሳት በቃ የሚለው ላይ እንግዲህ ትግሉ ወዴት ሄዷል ነው። ትግሉ ከዚህ ቀደም ሜይ ቢ ከሌላ ቦታ ሊጠበቅ ይችላል ውጤት ወይም ከበረሃ ወይም በህቡነት ወይም ከብዙ አሁን ትግሉ ያለው የሀሳብ ትግል ፖለቲካው ይዘው በሚዲያ አማካኝነት የሚሰራ ነው። የትግሉ ሴንተር መልሶ ሚዲያ ነው የሆነው። ለዛ ነው በርካታ እንግዲህ ፕራይም ሚኒስትሩ ሲናገሩ የእቅፍ አበባ ይመስላል እኮ የሚዲያው ብዛት ገና እየተደመረ ነው። ብዙ ሚዲያዎች እየመጡ ናቸው። እነዚህ ሚዲያዎች ግን እንደማን ናቸው? ሁሉም የራሱን ይዞ ነው የመጣው። ምርጫ ላይ ሲመጣ ምን አይነት ሀሳብ ነው የሚያሸራሽሩት? እንዴት ነው የሚሆነው የሚለው ይሄንን ላለፉት 8 ዓመታት በኢትዮጵያ ጉዳይ ላይ ያቀረበውን ለኢትዮጵያ ሕዝብ አይንና ጆሮ ሆኖ ያስመሰከረ ራሱን የኢትዮጵያ ሕዝብ በአሁኑ ሰዓት ራሱ እንትን ሲባል አቤቱታ ለማቅረብ ከልዩ ልዩ ክፍለ ከተማዎች ክፍለ ሀገሮች የሚመጡት ኢሳት ጋር ነው። በአሁኑ ሰዓት ካያቸው አቤቱታ ኮንቲኒስሊ በግሩፕም ሆነ በግለሰብ መጥተው የሚናገሩበት ሚዲያ የሆነው ኢሳት እዛ የት እንዳለ ስላወቁ እዛ ለማለት ኢሳት ጋር እየመጡ ነው ያሉት። ስለዚህ ኢሳትን መደገፍ
እስከ ዛሬ የቆምንለትን ዓላማ ጥሩ ውጤት ላይ ብንሆንም ዓላማው ግን ገና ተጋደረሰ። ዴሞክራሲ ገና አልመጣም። ሂደት ላይ ነው ያለው። እዛ ሂደት ላይ የኢሳት ሚና አሁንም አለና እንግዲህ ራሳችንን እስከምንችል ኢሳትን እንደደግፉን ወደሚከተለው ይደልኝ እንደቀድሞ ኢሳትን እንድትረዱ ነው ጥያቄ ጥሪ ማቀርበው። በጣም አመሰግናለሁ። እግዚአብሔርን ግሩሚልማ ኢሳት ላንድ ዛሬ ወደፊት በሚለው ዘጠኝ ማብራሪያ እናመሰግናለን። እንግዲህ እንደተባለው በቅጠላ ቅጠል ላይ ሲርመሰመሱ ምናያቸው አስቀያሚ ትላትሎች ነገ ከአበባ አበባ የሚበሩ ባለህብረ ቀለም ቢራቢሮዎች ነው የሚሆኑት። ኢሳት የትላንትናውን ስናስብ ልክ እንደ ቢራቢሮ ከትል ተነስቶ የሚያምር ህብረ ቀለም ያለው ውበት የሚሰጠው በዚህ ደረጃ ይሄ ስብስብ እዚህም በሀገር ቤትም ከሀገር ውጭ ያለው የኢትዮጵያዊ ውጤት ዛሬ የምናየው ነገር